ታገል አዝምረው እባላለሁ። ከዚህ በፊት በጉልበት የምናሰራ ነበረ። የጉልበቱ ስራ አድካሚና ጊዜ ፈጅ ነበረ። ነገር ግን ወደዚህ ወደ ፈጣኑ ቴክኖሎጂ ስንጠጋ ይሄ የተሻለና ስራን በአጭሩ ሰዓት እየሰራን ለእኛም ድካማችን እያቀለን እንገኛለን ማለት ነው። የፈጣኑ ቴክኖሎጂ አሰራር ስራ ዘዴ ማለት ነው። በሰዓት ፈጣን ነው። የእኛን ስራም እየተንዛዛ ነበረ እያቀላጠፈልን ይሰራል ማለት ነው። ከዚህ ቀደም ያው ኮምባይነር ሳይመጣ በእጃችን ነበር የምንሰበስበው እና ስናየው በቃ ምንም አዋጭ አልሆነም። ምንድን ነው አዋጭ ያልሆነበት ምክንያቱ የጉልበት ሰብል እስከሚሰበሰብ መጀመሪያ እናጭዳለን፣ ኋላም ደግሞ ያው እንግዲህ በሬ እስከ ገበሬ ውስጥ ተላልቅ ይባጃል። ያው ጥቅማችን አጣ ነው። ስለዚህ አንደኛ ድግስ አለ፣ አንደኛ ቀን ሰራተኛ መግዛት አለ፣ ምን አለ። በዚህ አዋጭ ያልሆንን በዚህ ገባ ነው ይሄ ያዋጣናል ብለን። ስሜ አዳነ ዘላለም ይባላል። ደንበጫ ወረዳ የዘለቃ ዙሪያ ቀበሌ ዛሬ ምርት እየሰበሰብን ነው የምንገኘው። እኛ ከዚህ ቀደም በባህላዊ ነበር የምንጠቀመው፣ በሰው አጭደን በወንፈል ወይም አንድ ሰው ደግሞ 150 ብር ገዝተን። በዚያም ላይ ደግሞ ብዙ ድካም አለበት። በራ ያለ የበሬ ጉልበት ስንት ነገር አውድማ ልቅላቆ ብዙ የተለያየ ነገር ነበረ። ዛሬ ግን ይህንን በቴክኖሎጂ እየተጠቀምን ዛሬ ያው ለመጀመሪያ ቀናችን ቢሆን በጣም ደስተኞች ነን እኛ። ወደፊትም ቢሆን ያው አርሶ አደሩ በክላስተር አዝምሮ በዚህ እንድንጠቀም በዚያው ምልክቴን አስተላልፋለሁ። ከዚህ ቀደም ያው ወቅቱን ባልጠበቀ ዝናብ አስመልክቶ ያው ምርታችን እየባከነ ነበር። አሁን ግን በአንድ ጊዜ ያው 2 ሰዓትና ከዚያም ባነሰ ሰዓት ውስጥ ያው ምርታችንን ጥራት ባለው መልኩ እየተረከብን እያመረትን እንገኛለን። ወደፊትም አርሶ አደሩን ስልጠና ተሰጥቶት ያው በክላስተር እንዲታገዝ እና አምክሮት ተደግፎ አርሶ አደሩ ግንዛቤ ፈጥሮ በቃ በደንብ ሆኖ በክላስተር እንትን ተብሎ ያው የባለሙያም ራሱ አገዝ ነው። ተባለሙያም ራሱ ተለያዩ ወጪዎች ይቆጠባል። አንድ ቦታ ሲያገኘው ህዝቡም ራሱ አይጣላም። የኔ እንዳይበባልም ክላክሰር ተሆነ በአንድ ቦታ ስለሚገኝ ላሰባስም ይመችናል ብዬ አስባለሁ። ጠቀሜታው እንግዲህ ምርትን ወቅቱን ካልጠበቀ ዝናብ ተቆጥቦ ምርትን ቶሎ ብሎ ወደ ቤት ማስገባት፣ ሁለተኛም ደግሞ እንግዲህ በዚሁ ዛሬም ገዦች ነጋዴዎች ገብተው እንግዲህ ራሱ ምርቱ ጥራት ስላለውና ወይም ደግሞ ተኬሚካል ነጻ የሆነ እህልም አንድ ዜ ስለተገኘ ያንንም ያው ለገበያም ራሱ አመች ስለሆነ እንግዛችሁ እየተባልን ስለሆነ ለዚህም ራሱ አመች ነው ብዬ አስባለሁ። ገበያው ታደገ ባህል የዘለቃ ቀበሌ ሰብል ማስመረቢያ ምርት አሰባሰብ ሂደቱ ያው እስካሁን ባለው ደረጃ ጥሩ ነው። ከዚህን በፊት በነበረበት አሰባሰብ ስነ ዘዴ የተሻለ በዘመን ያሰራል በመካናይዜሽን የሰበሰብንና ምርት ከማባተልም ከአርሶ አደር ጉልበትም አላባው ገንዘብ ከሚባዝንበትም ይታደጋል በሚል ያው መኪናው ገብቶ እየሰበሰበ ነው ያለው። በአንድም በሌላም አርሶ አደሩ በሰው ኃይል ሲሰራ በማጓጓዝ ብቻ ራሱ 30% ምርት ይባክናል። ይህን ለመከላከል ያው መካናይዜሽን ብንጠቀም ይሻላል በማለት እንግዲህ ገብቶ እየሰራ ነው ያለው። ምርትና ምርታማነቱ እንግዲህ ያው እንደምታዩት የተሻለ ነው። ምክንያቱም የተሻለ የሆነበት አሰባሰቡ በመካናይዜሽን ስለሆነ በአውድማ በጋሪ በማጓጓዝ ስለማይባትል ያው 30% ያልኳችሁ እሱ ያው አብሮ ገቢ ስለሚሆን የተሻለ ነው። ምርት ጥራቱ በዛ ለገበያ አቅርቦቱ ምናልባት የኛ አካባቢ ምርት ከሌሎች ከተሸጠ በኋላ ነበር የሚሸጠው። ነገር ግን ከዚህ በኋላ ለተለያዩ ገበያ ለማወዳደር አሰባሰቡ ላይ የተሻለ ስለሆነ አሁን ምርትና ምርታማነቱም ጥሩ ነው የሚል አስተያየት ነው የሰጡ ያሉ አርሶ አደሮችም። በእኔ እይታ የተሻለ ነው አካሄዱ። እስካሁን ድረስ መንገድ እያጸዳን ምን እያን ብዙ ነገር ለፍተናል። ዘንድሮ እንደ ጅምርም ስለሆነ በዚያው ለምዶበት አርሶ አደሩም የቀጣይ ደግሞ እያሻሻለ ማንም ሰው በሰው ጉልበትና በእንስሳት የመሰብሰብና የማህበራት የማጨድ አይነት ይቆማል። ከዚህም በኋላ ግን እንደ ወረዳ ቢሆን ኮምፓይነር ቀርቦ ከመግባት አኳያ ችግር አለ እና አንዳንድ ቀበሌዎች ላይ የሚታይ ጋጋት አለ። አንዳንድ ቀበሌ ላይ እየቆመ እኛ የተቸገርንበት ሁኔታ አለ። ለምሳሌ ቤተሰቦን ሳምንት ነው አርሶ አደሩ ይጠበቃል። ነገር ግን በግድ እኛ በራሳችን ኃይል ነው ይህንን ያስገባ ነው እና ወረዳው ከዚህ በኋላ ቢቻል ራሱን የቻለ የመንግስት ቢሆን ባይቻል ባለሀብትም ቢሆን በወቅቱ ውልዞ ከገባበት ቀበሌ ጋር ሰርቶ ጨርሶ መውጣት ቢችልና ወረዳውም ያው እግዣ እንዲያደርግልን ነው የማስተላልፈው መፍት ያለች። መኩሪያው ገበየው እባላለሁ። የደንበጫ ወረዳ ግብርና ጽህፈት ቤት ኃላፊ ነኝ። በወረዳችን በርከት ያሉ የሰብል ማሳዎች ቢኖሩንም ሰፊውን የሚሸፍነው ግን ከ12000 በላይ የሚሆነው ስንዴ ነው። ከዚህ ውስጥ ደግሞ ከ9000 በላይ የሚሆነው በክላስተር የተዘራ ነው። ከዚህ ጋር ተያይዞ የግብርናን ምርትና ምርታማነት ለማሳደግ የተለመደውን አይነት አሰራር በማሰብና የተለመደውን በመስራት ብቻ ይመጣል ብለን አናምንም። ስለዚህ ቴክኖሎጂን መጠቀም፣ ሜካናይዝድ መሆን፣
ግባት መጠቀም የአፈር ለምነትን መጨመር ዋና ዋና የምርት መጨመሪያ መንገዶች ናቸው ተብሎ ይታመናል። ስለዚህ እንደምታውቁት እዚህ በወረዳችን ከሰባት በላይ ኮምባይነሮች ስራ ጀምረዋል። ከዚህ ጋር ተያይዞ በኮምባይነር የመሰብሰቡ ዋና ዓላማ የአርሶ አደሩን ጉልበት ጊዜ ከመቆጠቡም በላይ ደግሞ የሚገኘውን ምርትም ለውጥ ይኖራል ብለን እናምናለን፣ ምክንያት ስለሚቀንስ ማለት ነው። ስለዚህ እዚህ ላይ ያለው ዋና ትኩረታችን አርሶ አደሩን ከተለመደው አሰራር በማውጣት በዘመናዊ መንገድ ማምረት እንደሚቻል ማለማመድ ነው። እዚህ ላይ ሰፊ ስራ የሚጠይቅ እንትን ይኖረዋል። ምክንያቱም አሁን ላይ የተጀመሩት የምታዩቸውም ኮምባይነሮች የመጡት ራቅ ካለ አካባቢ ነው። ስለዚህ እነዚህን በተውሶ በማምጣት ብቻ የደንበጫን ህዝብ ተጠቃሚ ማድረግ አይቻልም። እነዚህን እያየ አርሶ አደሮቻችን ወደ መካናይዜሽን እንዲገባ፣ በትራክተር እንዲያርስ፣ በኮምባይነር እንዲሰበስብ ማድረግ ስራ ብዙ ጥረት ይጠይቃል ብዬ አስባለሁ። መጀመሩ ጥሩ ነገር ነው። መሰረት ጥለናል። አርሶ አደሩም ይሄንን ፍላጎት አይቷል። የፍላጎቱን ጉዳይ እያያችሁት ነው። ካንዱ ተመውሰድ ተሰልፎ ነው እየጠበቀ ያለው። ስለዚህ ይሄን ፍላጎት መሰረት አድርገን ባለሀብቶችም መረባረብ ያለባቸው፣ ባለሙያውም አመራሩ መስራት ያለበት ይሄንን ቴክኖሎጂ አርሶ አደሮቻችንን በማላመድ የሚችለው በግሉ የማይችለው በጋራ እየገዛ እንዲጠቀም ማድረግ ነው። እንደ ሴክተር ትልቁ የቤት ስራችን የሚሆነው የተጀማመሩ መካናይዜሽኖችን ማስፋት ነው። ስለዚህ ይሄ ከአመራሩም ከባለሀብቱም ከባለሙያው የሚጠበቅ ነው። እዚህ ላይ የሚጠበቅብን ሁላችንም የድርሻችን መወጣት አለብን ብለን እናምናለን። ከባለሙያው አንጻር ሙያዊ የሆነውን ከባለሀብቱ አንጻር ደግሞ በሆለስቲክ በሆነ መንገድ የወረዳችንን ህዝብ ተጠቃሚ ለማድረግ ወደዚህ ኢንቨስትመንት መግባት አለብን። ልክ በሌሎች ክልሎች እየተሰራ እንዳለው ማለት ነው። ስለዚህ እስከ መቼ ድረስ ከሌላ ክልል አመጠን፣ እስከ መቼ ድረስ ከሌላ ባለሀብት ተውሰን አመጠን ሀብታችን ምርታችን እንሰበስባለን? ይሄ ደግሞ የሚታሰብ አይደለም። ሁለት ጉዳት አለው። የመጀመሪያው ጉዳት አንደኛ እነዚህ ተሩቅ የሚመጡ እንትኖች ትርፍ ስለሆነ የሚፈልጉት በአካባቢያቸው ያሉን ከሰሩ በኋላ ነው። እኛ ዘንዳ የሚደርሱ ለምሳሌ መንገዳቸው ላይ ያለውን ምስራቅ ጎጃም ከጨረሱ በኋላ ነው ምስራቅ ጎጃም የሚገቡልን። ሁለተኛው በወቅቱ አይደርሱልን። ስለዚህ በወቅቱ ካልደረሰ ደግሞ በወቅቱ ካልተሰበሰበ ደግሞ ምርቱ ጉዳት ይኖረዋል ማለት ነው። አርሶ አደራችን ለብክነት እንዳደርጋለን እና በአካባቢያችን መካናይዝድ የማድረግ የቴክኖሎጂው ባለሀብት አርሶ አደሩን የማድረግ ተውሶ ሳይሆን ገዝቶ ለምኖ ሳይሆን ኑሮት እንዲሰራ ማድረግ አለብን። ይህን ካላደረግን በስተቀር ዘላቂነት ያለው ምርትና ምርታማነት ማሳደግ አንችልም። ዘላቂነት ባለው መንገድም አርሶ አደራችን የመካናይዜሽን ተጠቃሚ ማድረግ አንችልም።